ዌልካም ባክ ብለናል። ዛሬ ደግሞ የምናነሳው ቶፒክ እንግዲህ ከዚህ ከፕሮግራሚንግ ወጣ ብለን ስለ አዲስ የመጣው ቴክኖሎጂ ዳት ሚንስ ቻት ጂፒቲ እናውራ። ምንድነው ቻት ጂፒቲ፣ እንዴት ተሰራ ምናምን የሚሉትን እናንሳና ከዛ ፕራክቲካል ደግሞ ምን አይነት ነገሮች ሪኩዌስት እናደርጋለን ከፕሮግራሚንግ ጋር ደግሞ ያለው ጠቀሜታ እና ጉዳት የሚሉትን እናነሳለን ማለት ነው። እንደምታውቁት ቻት ጂፒቲ ኦልሞስት 8-9 ዓመት ሊሞላው የደረሰ አዲስ ቴክኖሎጂ ነው፣ ወይም አዲስ ሪሊዝ የተደረገ ግኝት ነው። ኦልሬዲ እየተሰራበት የነበረ ነው በፊትም፣ ግን አሁን ላይ ሞር ኦፍ ብዙ ተጠቃሚ ኖሮት እና ብዙ አክሬት የሆነ ነገር ኖሮት የመጣው አሁን ላይ ነው። ማለትም አርቲፊሻል ኢንቴሊጀንት እንደውም ማናት ሶፊያ መታ ነበር ኢትዮጵያ። አይ ቲንክ ላይክ ዳት ሚንስ ሂዱ ቮይስ ኮንቨርሴሽን እሷ ቮይስ ኮንቨርሴሽን ታደርግ ነበር። እኛ ምንላትን አንደርስታንድ አድርጋ የሆነ ነገር ትሰጠን ነበር። ይሄ ቻት ጂፒቲ የምንለው ግን ሞር ኦፍ ከቴክስት ጋር ነው። ላይክ የተቀመጠ ወይም ትሬን የተደረገ ዳታ አለው። ያንን ዳታ እኛ ሪኩዌስት በምናደርግበት አናላይዝ አድርጎ ምን አይነት ነገር የሚፈልግ ነው ወይም የትኛውን ፖይንት ነው ያነሳችሁትና ማመጣላችሁ የሚለውን እሱን አናላይዝ አድርጎ ወይም አልጎሪዝሙ ይሄን ነገር ይሰራል ማለት ነው። ኤኒቲንግ ሪኩዌስት ብታደርጉ ሪኩዌስት ባደረጋችሁ ደረጃ ትሬን የተደረገ ዳታ አለ። ለምሳሌ ኤዱኬሽን ብትሉ ባዮሎጂ፣ ኬሚስትሪ፣ ብላ ብላ ብላ፣ ማቴማቲክስ፣ አካውንቲንግ፣ ፕሮግራሚንግ፣ ሜዲሲን ላይክ ዓለም ላይ ያሉት አብዛኞቹ ወይም ምንድነው እውቀት ወይም ዳታዎች ወይም ኢንፎርሜሽን ነው የምንላቸው እነዛን ነገሮች እነሱ ትሬን ተደርገው ወይም እዛ ውስጥ ዳታ ውስጥ ገብተዋል። ወይም ይሄ ኦፕን ኤአይ ካምፓኒው እነዛን ነገሮች አስቀምጧቸዋል። ስለዚህ እኛ ሪኩዌስት ስናደርግ ምንድነው የሚያደርገው ማለት ነው፣ እነዛን ዳታዎች አኩሬት የሆነ ወይም ትክክለኛውን የሆነ ምላሽ ላይክ ቡት የምንለው ላይክ ቴሌግራም ቡት እንደምንለው የሆነ ነገር ሪኩዌስት እናደርጋለን። ስለዚህ ያን ያደረግነውን ነገር ምላሽ የሚሰጠን ነው ማለት ነው። የአርቲፊሻል ኢንቴሊጀንስ በኦፕን ኤአይ ካምፓኒ የተመረተ ነው። ምንድነው ቻት ጂፒቲ ብንል ጀነሬቲቭ ፕሪ-ትሬንድ ትራንስፎርመር ነው፣ ላይክ አብሪቬሽኑ ማለት ነው። ካምፓኒው ደግሞ እንደነገርኳቸው ኦፕን ኤአይ ነው። ኦፕን ኤአይን ኢንትሮዲውስ ካደረጉ ፌመስ ሰዎች መካከል አንደኛው ማነው? ኤለን ማስክ ነው። ኤለን ማስክ ነበር። ከዛ ተጣሉ መሰለኝ፣ ወጣ። ኦነር ወይም ፋውንደር ወይም ሲኢኦ አሁን ላይ ያለው ሳም አልትማን የሚባል ሰውዬ እሱ ኦን እያደረገው ይገኛል። ስለዚህ ይህንን ቻት ጂፒቲ እንዴት ነው የምንጠቀምበት? ምን አይነት ነገር ነው ሪኩዌስት የምናደርገው? ብዙ ነገር ይሰራልናል። ላይክ ብዙ ነገር ጀነሬት ያደርግልናል። ላይክ አይዲያ ጀምሮ ፖምን ጀምሮ እና ላይክ ኤግዛሞችን ሊያወጣልን ይችላል። ላይክ እናንተ ኤግዛም ብትሰጡት ያን ኤግዛም የትኛው ነው ትክክለኛው መልስ ብለው ምርጫ ብትሰጡት ይመልስላችኋል ማለት ነው። ዴን ዲፊኒሽኖችን ሞስት ኦፍ ዘ ታይም ዲፊኒሽኖችን በትክክል ወይም ጥሩ በምትሉት ደረጃ ይሰጣችኋል። ለምሳሌ እናንተ አንድ በጣም የተማረ ሰው ወይም ፕሮፌሰር በምትሉት ደረጃ ልትጠይቁት የምትችሉትን ነገሮች ቁጭ ብላችሁ በቴክስት ጠይቃችሁ ትክክለኛው መልስ ይሰጣችኋል ማለት ነው። ከሰርች ኢንጂኖች በምንድን ነው የሚለየው? ላይክ ሰርች ኢንጂን ጎግል ኦር ሌሎቹ ሰርች ኢንጂን የተለያዩ ዌብሳይቶች ነው መረጃዎቹን ይሰበስቡና እንደው የሚያደርጉት ለእኛ ያመጡልናል። ያ ግን በልኪ ነው የሚሆነው። በልኪ ማለት ትክክለኛ የትኛው እንደሆነ ማወቅ ይከብደናል። ኢንፎርሜሽኑ በራሳቸው መንገድ ስለሚጽፉት ሁሉም መረጃው እንትን ይላል ወይም ይፋለሳል የሚባለው ልክ እንደዛ ይሆናል። ስለዚህ ይሄኛው ግን ጥቅሙ ምንድነው? ላይክ አንድ ነገር ነው ጀነሬት የሚያደርግላችሁ ሰው ያ ትክክለኛ ነገር ነው ማለት እንችላለን። እንደገና ሪጀነሬት አድርጋችሁ በሌላ አልጎሪዝም ሊሰራላችሁ ይችላል ማለት ነው። ስለዚህ ይህ የተለያዩ ጥቅም አሉት። ላይክ እንዳልኳችሁ ፕሮግራሚንግ ኮድ ስጠን ብትሉት ኮድ ማለት ሙሉ ስራለን እናስጠን ማለት አትችሉም። የራሱ የሆነ ሊሚቴሽን ስላለው ማለት ነው። ሊሚቴሽኑ ላይክ አፕል ሊሰራላችሁ አይችልም። እናንተ ግን አይዲያ ነግራችሁት ይሄን የሚሰራ ፕሮግራም ንገረን ወይም ኮድ ጀነሬት አድርግልን ብትሉት ኦብቪየስሊ ያደርግላችኋል። ስለዚህ ይሄንን ነገር የሚሰራ ነው። ይህንን አካውንት ለመፍጠር መጀመሪያ ግን ቻት ጂፒቲ የራሱ የሆነ ቨርዥኖች አሉት። ላይክ ከላብ ጀምሮ 2.0 ነበር፣ ላብ ላይ ነበረ። ከዛ
ለፐብሊክ 3.5 ሪሊዝ አደረጉት ላይክ ከ7 ወር ከ8 ወር በፊት ማለት ነው። ሶ ይሄኛው ቴስቲንግ ነበር ከፒፕል ጋር ወይም ኢንተራክሽኑ እንዴት ነው ኤአዩ በደንብ እየሰራ ነው ወይ የሚሉትን በደንብ ታየና መጨረሻ ላይ ኦልሞስት ከ3 ወር ከ4 ወር በፊት ይመስለኛል ቻትጂፒቲ 4 ወጣ። ላይክ ግን የወጣው ኦልሬዲ የሰው ፍላጎት ታየ፣ የሚሰራው ስራ ጥቅም እንዳለው ሲታወቅ ኦልሬዲ ወደ ፔመንት ያው ይሄም ነገር ጥቅም እንዳለው ሳይታወቅ መቼም ያው ላብር ኢንቨስት አድርገው መቼም ክሬት አያደርጉትም። ሰው ቻትጂፒቲ 4 ወጣ። ይሄኛው ቻትጂፒቲ 4 የሚለየው ምንድን ነው? ከዛኛው አንጻር በእጥፍ ደረጃ አንደኛ ፋስት ነው፣ የሚመልስላችሁ መልስ አኩሬት ነው። ላይክ ምናልባት በፕሮፌሽን ደረጃ ብናየው አድቫንስድ ፕሮፌሽን ወይም ደግሞ የሚባለው ማስተር ያለው እና ዲግሪ ያለው ሰው ላይክ ቻትጂፒቲ 3 ላይክ ዲግሪ እንዳለው ሰው ብታዩት ላይክ ማስተር የሆነው ደግሞ ላይክ ጂፒቲ 4 ማለት ሞር አድቫንስድ ሆኖ ሞር ኖሌጅ ያለው ነው ማለት ነው ቻትጂፒቲ 4 እና ኦልሞስት መንዝሊ $20 ነው የምከፍሉት ይህንን ሰርቪስ ለመጠቀም $20 ትከፍላላችሁ። የፈለጋችሁ ሪኩዌስት ታደርጋላችሁ። ሌላ ደግሞ ተጨማሪ ፊቸር ምን እዛ ላይ ያካተዋል? እናንተ ቴክስት ጽፋችሁለት ያንን ቴክስት ወደ ኢሜጅ መቀየር እሱም ፊቸር ሰርተውለታል ማለት ነው። ሰው እናንተ የምትፈልጉትን አይዲያ ፊድ ታደርጉታላችሁ። ከዛ ኤአዩ ምን ይሰራላችኋል ወይ ቻትጂፒቲ 4 ምን ይሰራላችኋል ማለት ነው? ኢሜጅ ይሰራላችኋል። በብዛት እንደውም አንዳንድ ጊዜ አይታችሁ ከሆነ የሌላ ሰው ፎቶ ላይክ ሌላ ነገር አልብሰውት እከሌን እንደዚህ አድርገ እንደዚህ ምናምን የሚሉትን እናንተ ፎቶሾፕ ኖሌጁ ሳይኖራችሁ ምንም ነገር ሳትጠቀሙ ብዙ ነገር ማከናወን ትችላላችሁ ማለት ነው። ሰው እናንተ የሚጠበቅባችሁ ቴክስት ፊድ ማድረግ ነው። ከዛ ኢሜጅ አውትፑት መሆን ይችላል። አይ ቲንክ ቮይስ አደርገውለታል። እናንተ ቮይስ እየተናገራችሁ ያን የተናገራችሁትን አንደርስታንድ አድርጎ ፊድ የሚያደርግ ሞሮፍ ወደ ጂፒቲ 5 እየተመጣ ነው። ሪሊዝ አላደረጉትም። እሱ ሲሆን ደግሞ እናንተ ቪዲዮ ሰርታችሁት ቪዲዮን አናላይዝ አድርጎ የሚሰራ ነው። ገና ኦልሞስት ወደፊት የሚወጣ ነው። ይህንን አካውንት ለመጠቀም ኢትዮጵያ ውስጥ ተከልክሏል ሳይሆን ኦፕንኤአዮች አልፈቀዱም። ኢትዮጵያ ኢንክሉድድ አልተደረገችም። ስለዚህ ምንድን ነው የሚደረገው? በተለያዩ ሀገሮች ኦልሞስት ጃፓን መሰለኝ አንድ ሀገር ብቻ ቻትጂፒቲ እንዳትጠቀሙ ተብላ ተከልክላለች። ምንድነው ጉዳት የሚፈጥረው? በተማሪዎች ላይ አሳይመንት በሚሰጥበት ጊዜ ላይ ጥያቄውን ብቻ ፊድ ታደርጉታላችሁ፣ ምላሹን ይሰጣችኋል። ኖሌጅ የምታነቡት ወይም መጽሐፍ የምታገላብጡን ትቀንሳላችሁ። ብዙ ነገር ተማሪ ለተማሪ ጥሩ ነው ግን አይመከርም። አንዳንድ ጊዜ ብቻ መጠቀም ጥሩ ነው። ምክንያቱም ሁሉም እዛ አለ ብለው ላናነብ እንችላለን፣ ብዙ ነገር ላይ ሰራ ይችላል። ስለዚህ አልፎ አልፎ መጠቀም ወይም አንዳንድ ጊዜ በቃ መረጃውን ላናገኝ በምንችልበት ጊዜ ቻትጂፒቲን ብንጠቀም ኦልሞስት አሪፍ ነው ብዬ አስባለሁ። ግን ኢትዮጵያ ውስጥ እንዴት ልንጠቀም እንችላለን? አንደኛ ውጭ ሰው ሊኖር ይገባል። ምክንያቱም ኮንፈርሜሽን ሜሴጅ ያስፈልገዋል። ወይ አሜሪካ ወይ አረብ ሀገር ወር የተለያዩ ሀገሮች አክሰፕት የሚያደርጉ ቻትጂፒቲን አሉ። እሱ ጋር ሪኩዌስት ታደርጋላችሁ ወይም ስልክ ቁጥር አስገብታችሁ የተነገራችሁን ወይም የተላከውን ቴክስት እናንተ ውስጥ ማስገባት አለባችሁ፣ ወይም ሳይኒን በምታደርጉበት ጊዜ ማለት ነው። ን ቪፒኤን ኢትዮጵያ ውስጥ ከሆነ ከና ይከፍትላችሁ ጂፒቲ ማለት ፊት ለፊት ያለውን ይከፍታል፣ ግን ቻት የምታደርጉበትን ቡት ወይም ቻት የምታደርጉበትን አይከፍትላችሁም። ስለዚህ ምን መሆን አለበት ማለት ነው? ቪፒኤን ተጠቅማችሁ ካንትሪውን መለወጥ አለባችሁ ማለት ነው። ን እሱን ካረጋችሁ በኋላ አካውንቱን መጠቀም ትችላላችሁ። ግን የምትጠቀሙት 3.5 ነው፣ ኦልሞስት በነፃ ስለሆነ ማለት ነው። ይሄ ፎርን ለመጠቀም ግዴታ ፔመንት አካውንት መክፈት ወይም ፔመንት $20 በወር መክፈል አለባችሁ። ያለበዛ ቻትጂፒቲ 4ን አትጠቀሙ ማለት ነው። እንዴት ደግሞ እንደምንሰራበት ኔክስት እናያለን። አንድ ብቻ አይደለም ወይም ቻትጂፒቲ ብቻ አይደለም አሁን ላይ እየተጠቀሙት ሳለ ስለ ባርድም እናወራለን፣ ስለ ቢንግም
እንዴት እንደምንጠቀምበት ወይም እነሱን አካውንቶች እንዴት ማግኘት እንደምንችል በዛኛው ቱቶሪያል እናያለን። ዛሬ ቻው።